ዛሬ ከንቅልፍ በህይወት የተነሳው እድለኛ ስለሆንክ ነው። ይህንን ውብና ድንቅ ቀን አታባክ ነው፣ ተጠቀምበት። ደግሞ ነጋ ብለህ በፍጹም አታማር፣ በፍጹም አትበሳጭ፣ በፍጹም ተስፋ አትቁረጥ። ዛሬ በህይወት አለ ማለት ሌላ እድል ተሰጥቷል ማለት ነውና፣ ሌላ እድል ስህተቶችን የምታርምበት፣ ሌላ እድል መልካም የምትሆንበት፣ ሌላ እድል የተሻለ ነገር የምትሰራበት፣ ሌላ እድል ድንቅ ማንነት የምትገነባበትና ሌላ እድል እጹብ ድንቅ ትውልድን የምትቀርጽበት። ብዙዎች ይችን ልዩ ቀን ለማየት አልታደሉም። ብዙዎች እንደተኙ ቀርተዋል። ብዙዎች በወጡበት ባክነው ጠፍተዋል። ገንዘብ ያላቸው ዛሬም በገንዘባቸው ብዛት ማየት አልቻሉም። ስልጣን ያላቸውም በስልጣናቸው ኃይል ዛሬን ማየት አልቻሉም። ዝነኞችም ዝናቸው ዛሬን እንዲያዩ አልታደጋቸውም። ሌላውን ሁሉ ችግርህን ተወና አሁን እየተነፈስክ ነው። ይህንን እድል የሰጠን ፈጣሪ አመስግንና ከትናንት የተሻለ ማንነትን ለመገንባት ጥረት አድርግ። በፍጹም ትናንት የተቀመጥክበት ድንጋይ ላይ አትቀመጥ። በፍጹም ትናንት ያጨስከውን ጭስ አታጨስ። በፍጹም ትናንት የበላኸውን ቅጠል አትብላ። አንተ ከዚህ በላይ ነህ። ይህ አንተን አይመጥንህም። ከአንተ ስብዕና ባነሱ ነገሮች ወጥመድ ውስጥ ገብተ ትልቁን ህልምህን አታቀንጨረው። ትልቁን ራእይህን አታጨናግፈው። ሮክፌለር ገንዘባቸው አላዳናቸውም። ማይክል ጃክሰን ዝናው አላዳነውም። ፊደል ካስትሮ ስልጣናቸው አላዳናቸውም። ሁሉም በሕይወት የሉም። አንተ ግን እድለኛ ብቻ ስለሆንክ ሳይሆን የተመረጥክም ጭምር ስለሆነ ዛሬ በሕይወት አለ። ስለ ነገ ምንም የምናውቀው ነገር የለም። የዛሬዋን እድልህን ከልብ ተጠቀምባት። አስታውስ፣ ይች ቀን ተራ ቀን ብቻ አይደለችም፣ ትልቅ እድልንም ይዛልን የመጣችሁ። አመሰግናለሁ።